ጤና ይስጥልን ክቡራን ተመልካቾች፣ ከሐረሪ ቴሌቪዥን የሰዓቱን የአማርኛ ቋንቋ ዜናዎች ይዤ ቀርቤያለሁ። ከዜናዎቹ ጋር ዳኛቸው ደምሴ ነኝ፣ አብራችሁን ቆዩ። የትምህርት ጥራትን ለማስጠበቅ ተገቢውን ቁጥጥር በማድረግ የተሻለ አሰራርን እዘረጋለሁ አለ የሐረሪ ክልል ቴክኒክና ሙያ ትምህርት ስልጠና ኤጀንሲ። ኤጀንሲው በሐረሪ ክልል ለሚገኙ ከፍተኛ የትምህርት ተቋማትን ከአደረጃጀት ከግብዓት አቅርቦትና ከሰው ኃይል ጋር ተያይዞ ያለውን አሰራር ኦዲት እያደረገ ይገኛልም ተብሏል። የትህትና ተስፋዬ ዘገባ በተከታይነት ይቀርባል። የሐረሪ ክልል ቴክኒክና ሙያ ስልጠና ኤጀንሲ የትምህርት ጥራትን ለማረጋገጥ በክልሉ የሚገኙ ከፍተኛ የትምህርት ተቋማት አሰራር ላይ ኦዲት እያደረገ ይገኛል። የኦዲቱ ዋነኛ ዓላማ በክልሉ የሚገኙ የግልና የመንግስት ተቋማትን የጥራት ደረጃና አፈጻጸማቸውን በመለካት ማሟላት ያለባቸውን ግብዓቶች እንዲያሟሉ ማድረግ መሆኑን በኤጀንሲው የትምህርትና ስልጠና ፕሮግራም አግባብነትና ጥራት ኦዲት ዳይሬክተር የሆኑት አቶ ሱሌይማን መሐመድ ተናግረዋል። በፌዴራል በተቀመጠው ደረጃ መሰረት ኦዲት ለማድረግ መታሰቡን የጠቆሙት አቶ ሱሌይማን ማንኛውም የትምህርት ተቋም ይህ ኦዲት ራሳቸውን ለማየት የሚረዳና ከዘመኑ ጋር እንዲዘመኑ የሚያደርግ ነው ብለዋል። የተቀመጡ ስታንዳርዶች አሉ፣ በፌዴራል ደረጃ በውጭ ሀገርም አለ፣ በኢትዮጵያ ውስጥም አለ፣ የሁሉም ሀገሮች አሉና ያ በተቀመጠው ስታንዳርዱ በዛ መሰረት ትሬኒንጉን መስጠት መቻል አለባቸው። አዘርዋይስ ስታንዳርዱ ጋር ትንሽ የተዛነፈና ወደኋላ ትንሽ የተጎተተ ከሆነ አሁንም እውቀታቸውና ክህሎታቸው እያነሰ ነው እንጂ እያደገ አይደለም ማለት ነው። እና በዛ ነው በቃ መከታተል የሚቻለው በዛ ነው። በተጨማሪም ማብራሪያ የሰጡት በኤጀንሲው የተቋማት አቅም ግንባታና ፍቃድ አሰጣት ዳይሬክተር ከፍተኛ ባለሙያ አቶ ዮናስ ተሾመ ነባር ወደ 11 የሚጠጉ የትምህርት ኮሌጆችን ከጥራትና አግባብነት አንጻር ምን እንደሚመስሉ ወደ 64 የሚሆኑ መስፈርቶችን በማዘጋጀት ለመፈተሽ የታሰበ ኦዲት መሆኑን ተናግረዋል። አቶ ዮናስ አክለውም የትምህርት ተቋማት ከደረጃ፣ ከምዘና፣ ከግብዓትና ከአደረጃጀት አንጻር ኦዲት በማድረግ የተቋማቱን ውጤት ለህብረተሰቡና ለሚመለከተው አካል ይፋ እንደሚያደርጉም አስታውቋል። በኦዲት ጉኝቱ ተቋማቱ ማሟላት ያለባቸውን ግብዓቶች እንዲያሟሉ በተሰጣቸው ጊዜ ገደብ ማሟላት አለባቸው ያሉት አቶ ዮናስ ይህንን የማያደርጉ ከሆነ ኤጀንሲው እርምጃ እንደሚወስድና ተቋማቱም በክልሉ እንደ ተቋም መቀጠል እንደማይችሉ አስረድተዋል። አሁን የመጨረሻ ውጤት ምንድን ነው? ይሄ አሁን ላውንቺንግ ፕሮግራም ነው። ዛሬ ኦዲት ከዚህ ፊት እንደዚህ በተቀናጀ አመራሩን ኮሚትመንት ወስዶ እንደዚህ ዴዲኬትድ ሆኖ በጣም ለነገሩ ቫሉ ሰጥቶ የተሰራበት ሲቹዌሽን የለም። በተበጣጠሰ ሁኔታ የሚሰራበት ሁኔታ ነው። አሁን ግን ያለው አመራር በጣም ኮሚትድ ሆኖ በጀት በደንብ በጅቶ በደንብ እንዲፈተሹ 5 የግልና 2 የመንግስት ተቋማት እንዲፈተሹ ኮሚትድ የሆነበት ሁኔታ ነው። ስለዚህ መጨረሻው ምን ይሆናል? እኚህ ኦዲት የተደረጉ 5 ተቋማት አመራሮች፣ ባለድርሻ አካላት፣ ሼር ሆልደሮች፣ የክልሉ ከፍተኛ አመራሮች በተጠሩበት ተቋማት ምን እንደሚመስሉ ፕሬዘንት ይደረጋል ማለት ነው። እንትኑ የኦዲት ሪፖርቱ እዛ ላይ ምን ይኖራል? የተሻለ አፈጻጸም ያለው ተቋም አፕሪሼት የሚደረግበት፣ የሚወደስበት፣ የሚሸለምበት፣ ሚሞሪ የሚሆን ነገር የሚሰጥበት ይሆናል እና ሌላው ደግሞ ከስታንዳርድ ውጭ የሆነና ሚኒመም ክራይቴሪያ ማሟላት ያልቻለ ተቋም ደግሞ በፎር ዘ ኔክስት 3 መንዝ ዋን መንዝ ቱ መንዝ ይህን ክራይቴሪያ እስካላሟላ ድረስ እና እኚህን ነገሮች ደግሞ በአጭር ጊዜ ሸፍነ እስካልተገኘ ድረስ ተቋም ሆነ ክልሉ ላይ አይቀጥልም የሚል አቋም የያዘ ኮሚትመንት ነው እና እነዛን ነገሮች በአጭር ጊዜ ሸፍኖ ከሌሎቹ ጋር እኩል ለመሄድ እንዲችል ለማስቻል እና ሀይ የሚለው አካልም እንዳለ እንዲታወቅ ነው እና ጥሩ እየሰራ ያለውም የበታችም ከበታችም እየሰራ ያለውም በአንድ አይን ከማየት ሁለቱ ለይቶ ለማየት የተዘጋጀ ፕሮግራም ነው። ቢልቦርድ ይለጠፋል፣ አንደኛ ሁለተኛ የሆነ ምናምን እንደዛ ነው ፕላኑ። ቀጣይ የሚሆነው ፕሮግራም ይሄ ነው የሚሸለምበት። ኤጀንሲው በዛሬው ዕለት የኦዲት ስራውን በሉሲ ኮሌጅ የጀመረ ሲሆን በቀጣይ ቀናቶችም በክልሉ በሚገኙ ሌሎች ከፍተኛ የትምህርት ተቋማት ላይ እንደሚያደርግ አስታውቋል። የሐረሪ ክልል መንገድ ልማትና ትራንስፖርት ቢሮ ያወጣው የከተማ ታክሲ ትራንስፖርት አገልግሎት ዋጋ ተግባራዊ እየተደረገ አለመሆኑን ያነጋገርናቸው ተገልጋዮች ገለጹ። ቢሮ በበኩሉ በቅርቡ ይፋ ያለ ተደረገው የታሪፍ ማሻሻያ ተግባራዊነት ክትትልና ቁጥጥር እያደረገ ነው ብሏል። ሄኖክ ግርማ ተጨማሪ አለው።
የሐረሪ ክልል ትራንስፖርትና መንገድ ልማት ቢሮ በቅርቡ የከተማ ታክሲ ዋጋ ታሪፍ አውጥቶ ይፋ ማድረጉ ይታወሳል። የሐረሪ ብዙሃን መገናኛ ኤጀንሲ በከተማው የተለያዩ አካባቢዎች ላይ ባደረገው ቅኝት የባለ 3 እግር ተሽከርካሪዎች በቅርቡ ቢሮ ካወጣው የከተማ ታክሲ ታሪፍ በላይ እያስከፈሉ ስለመሆናቸው ለመታዘብ ችሏል። ይህንንም ያረጋገጡልን የከተማው ነዋሪዎች እንደሚሉት ቢሮ ይፋ ካደረገው ታሪፍ በላይ እንዲከፍሉ እየተገደዱ እንደሚገኙና በዚህም ምክንያት መማረራቸው ነው የሚገልጹት። መኪና ላይ የታሪፍ እንትኑ መለጠፍ አለበት። ምን ያህሉ ነው ታሪፉን የተገነዘበው? እስካሁን ታሪፉን ሙሉ በሙሉ የተገነዘበ የለም። አንዳንድ ታሪፎች በነበረባቸው የሚሰሩ አሉ፣ አንዳንድ ደግሞ ጨምረው የሚሰሩ አሉ። ለምሳሌ ከዚህ እስከ ሸዋበር እስከ አራተኛ 5 ብር ይከፈላል። ከዚህ ከሸዋበር ደግሞ ደከር ገበያ የነበረው ከ3 ብር ወደ 5 ብር ገብቷል። ቀላዳምባ ዝጋ 5 ብር ነው የምንከፍለው። ያ አቅማችን አይፈቅድም። ቀጥታ ቢያደርግልን ግን በ3 ብር እንሄዳለን። የሚከፈለው ከታሪፉ በላይ ነው፣ የሚጠይቁትም ከታሪፍ በላይ ነው። የፎርሱ ዋጋ ከዚህ እስከ አራተኛ ድረስ እናውቀዋለን፣ ታሪፉ ምን ያህል እንደሆነ አብዛኛው ጊዜ ተጠቃሚ ከመሆኔ አኳያ አውቀዋለሁ። ነገር ግን ከሚከፈለው ክፍያ ጋር እና ከወጣው ታሪፍ ጋር ጭራሽ አይገናኝም። 11 ሰዓት በኋላ ማለት ነው ይጨምራሉ ታሪፍ 10 ብር ያረጋሉ። እንትን ያ 5 ብር የነበረው 10 ብር ያረጋል። ባለ በጃጆችም ሆነ ባለ ፎርሶች ገንዘብ ጭማሪ እንትን ይላሉ። 5 ብር የነበረውን 10 ብር፣ 15 ብር፣ 20 ብር። ይሄም ደግሞ የሚያስገድዳቸው ነገር አንዱ ነው የምለው የእንትኑ የነዳጁ ነው። ይህ በክልሉ የሚስተዋለውን ከታሪፍ በላይ የማስከፈል ችግርን ለመቅረፍ የሚመለከተው አካል ቀጣይነት ያለው ክትትልና ቁጥጥር ሊያደርግ ይገባል የሚሉት አስተያየት ሰጪዎቹ የከተማ አውቶቡስ አገልግሎትን ማስፋፋት ችግሩን ለማቃለል አይነተኛ መፍትሄ እንደሚሆንም ያላቸውን እምነት ገልጸዋል። ይህ ከታሪፍ አንጻር እነዚህ ባሶቹን የከተማ ባሶቹን በሰፊው መንግስት ቢያቀርብ ትልቁ ባስ ይመጣልን ቀጥታ ለአራተኛም እስከ ማድረሳ የእኛም ሰቀላናምባ እንደዛ እንፈልጋለን። የከተማ አውቶቡሶች ቢበዙ በጣም ባለበጃጆችም ሆነ ሌላው የከተማ እንትኖች እንትናቸውን ዋጋቸውን ሊቀንሱ ይችላሉ ብዬ ገምታል። ቢያንስ እንደው በስራ ሰዓት ወይ በትምህርት ሰዓት አካባቢ ላይ ተባባሪ እንደ ሰርቪስ ሊሰጡ የሚችሉ ተጨማሪ ተሽከርካሪዎች እንደነዚህ አይነት ምደባ ቢኖር፣ ምክር ቤቱም ደግሞ ያለውን አቅም ተገንዝቦ ወደ ህብረተሰቡ አገልግሎት ተመልሶ እንደነዚህ ያሉ ሚኒባሶች ወይንም ደግሞ ከአስር አውቶቡሶችን ቢያዘጋጅ የተወሰነ እፎይታ ይገኛል። በሐረሪ ክልል ትራንስፖርትና መንገድ ልማት ቢሮ የመንገድ ትራፊክ ብቃት ማረጋገጫ ዳይሬክቶሬት ዳይሬክተር አቶ ሽመልስ በለጠ ቢሮ በቅርቡ ይፋ ያደረገው የከተማ ታክሲ ታሪፍ ማሻሻያ ተግባራዊነቱ ላይ ክፍተት እንዳለ ገልጸው የስምሪት አሰራሩ በታፔላ መሰረት ባለመሆኑና የነዳጅ አቅርቦት ላይ የሚስተዋሉ ብልሹ አሰራሮች ለክፍተቱ መንስኤዎች ናቸው ይላሉ። የተጠበቀውን ያህል ውጤታማ ነው ለማለት የሚያስችል ደረጃ ላይ አይደለም ያለው። ህብረተሰቡም ያው የሚመሰክረው ነገር ስለሆነ ማለት ነው። ይሄ የሆነበት ምክንያት ምንድን ነው? ያለው ሁኔታ አንደኛ የስምሪት ሁኔታ በታፔላ ሲስተም ያልተዘረጋ ዞኒክ ሲስተም ስርጭቱ ያልተዘረጋ በመሆኑ ታሪፍን ለማስከበር ከፍተኛ ችግር ፈጥሯል። ሁለተኛ ደግሞ የነዳጅ የሚያገኙበት ሁኔታ በጣም አስቸጋሪ በመሆኑ ለታሪፍ ማሻሻያው ተግባራዊነት ቢሮ ክትትልና ቁጥጥር እያደረገ መሆኑን የተናገሩት አቶ ሽመልስ ባለፉት 2 ወራት ብቻ ከወጣው ታሪፍ በላይ ሲያስከፍሉ የተገኙ 450 የባለ 3 እግር ተሽከርካሪዎች ላይ እርምጃ መወሰዱንም ገልጿል። ባለፉት 2 ወር ውስጥ ብቻ ከ450 ባጃጅ በላይ ከታሪፍ በላይ ተቀጥተዋል፣ 500 ብር ማለት ነው። ሁለተኛ ከ200 በላይ ባጃጅ በታሪፍ አለመለጠፍ አንድ ህግ ነው። ከታሪፍ በላይ ማስከፈል አንድ ህግ ነው። በሁለቱም ሊከሰስም ይችላል ተሽከርካሪ ሳይለጥፍም ከታሪፍ በላይ ማስከፈልም። ህብረተሰቡ መንግስት ያወጣውን ታሪፍ ብቻ በመክፈል የራሱን መብት ማስከበር አለበት የሚሉት አቶ ሽመልስ የታሪፍ ማሻሻያውን በግልጽ ቦታ ላይ ያለጠፉና ከታሪፍ በላይ የሚያስከፍሉ የባለ 3 እግር ተሽከርካሪዎች ሲገኙ ጥቆማ መስጠት እንደሚችሉና ቢሮውም የእርምት እርምጃ ለመውሰድ ዝግጁ መሆኑን አስታውቀዋል። ነዳጅ ተደጉሞ የሚሰራ ተሽከርካሪ በታሪፍና ህብረተሰቡን በዚህ ማገልገል አለበት። ስለዚህ ህብረተሰቡ መብቴ ነው የምትደጎም ተሽከርካሪ ነህ ልታገለግለኝ ይገባል ብሎ ከመንግስት አካል ጋር መቆም አለበት። ታሪፍ የታለ ብሎ መጠየቅ አለበት። እምቢ የሚሉነት ታርጋ ዋጋ ከፍለ ከኪሽ ስልክ አውጥተ መደወል ለቢሮ ታርጋዎችን ማሳወቅ ይሄን ነገር ካደረገን
በጋራ ውጤት ይመጣል። የህብረተሰቡ ትግል ያስፈልጋል ማለት ነው። ተገልጋዮች ለጥቆማ 0256590362 ላይ መደወል እንደሚችሉም ዳይሬክተሩ ተናግረዋል። ክብራን ተመልካቾች በማስከተል ደግሞ ወደ ሀገር አቀፍ የዜና ርዕሰ ጉዳይ ተሻግረናል። ከሁለት ዓመት በፊት የተጀመረው የአቮካዶ ምርታማነት ፍሬያማ መሆኑን ማሳየቱን የፌዴሪ ጠቅላይ ሚኒስትር አብይ አህመድ ገለጹ። በሌላ ዜና HR 6600 እና S3199 ረቂቅ ጎችን የሚቃወም ሰላማዊ ሰልፍ በዋሽንግተን ዲሲ ተካሂዷል። እነዚህንና ሌሎች ሀገር አቀፍ የዜና ርዕሰ ጉዳዮችን እሌኒሽ መንግስት አቀርባቸዋለች። ከሁለት ዓመታት በፊት የተጀመረው የአቮካዶ ምርታማነት ጥረት ፍሬያማ መሆኑን ማሳየቱን ጠቅላይ ሚኒስትር አብይ አህመድ ገለጹ። ጠቅላይ ሚኒስትር አብይ በጉዳዩ ላይ በማህበራዊ ሚዲያ የትስስር ገጻቸው በኩል ባስተላለፉት መልእክት ራሳችንን በምግብ ለመቻል በስንዴ ላይ እንዳደረግነው ሁሉ በአትክልትና ፍራፍሬ ምርታማነት ላይ አቅማችንን ማጠናከር አለብን ብለዋል። ጠቅላይ ሚኒስትሩ ከዚህ ቀደም በተለይ የአቮካዶ የውጭ ንግድ በጥቂት ዓመታት ውስጥ ከቡና የውጭ ንግድ ጋር የመስተካከል አቅም እንዳለው ነው ተናግረው የነበረው። 2013 መስከረም ወር ላይ ኢትዮጵያ በዓለም አቀፍ የጥራት ተቆጣጣሪ አካል ፍቃድ የተሰጠው የአቮካዶ ምርትን ወደ ተለያዩ የአውሮፓ ሀገራት በመላክ የምርቱን ዓለም አቀፍ ገበያ መቀላቀሏም ይታወሳል። ክቡራን ተመልካቾች ከሐረሪ ቴሌቪዥን ለሰዓቱ ያዘጋጀናቸው ዜናዎች በዚሁ አበቁ። ጤና ይስጥልኝ።